መስፍን እስኪ ዛሬ እንኳን ለምን እንደው ይሄን መጠጥ ብታቆም ምን አለበት? እስከ መቼ ነው እንደዚህ ራስን የምትጎዳው? እኔም እኮ ለመተው እየታገልኩ ነው። ግን ዝም ብሎ ይጣራኛል ምን ላርግ? እንደው ለጉበት እንኳን ባታስብ ይሄ ልጅ ምን ይያየ ይደክ? እንደው አያሳዝነህ? ያልተነካ ግልግል ያቃላሉ። አረ ተው ተው ባክል ለምንህ። ባክክ ስማኝ ተው። እንደው እስኪ እኔንም ሰው አፍ ውስጥ አታስገባኝ። እሺ በቃ አልጠጣም። እሺ ጥሩ እንዳፈ ያርግልህ። አሁን ይዩል መምጫው ደርሷል። እስቲ ምግብ ልስራለት። ርቦት ነው የሚመጣው። እኔም አንድ ቦታ ደርሼ ልምጣ እስቲ። አደራ መስፍኔ እባክህ ቃል ገብተህልኛል ዛሬ እንዳትጠጣ። እሺ አልጠጣ። ልብስ ቀይር ይልጣ። ለቀት መሆኑ ነው። አረኔ ሰማሽ ነው? አረፍ በል እዚህ ጋር መስማት ነበረብሽ። እሺ አረፍ በል። ለወደፊቱ እንድትሰሪ አሁን ምን አጥፍቼ ነው? እንድትሰሪ ነው። ለወደፊቱ በደንብ ይሰማል። በደንብ
ተነስስቲ አንተ ተነስስቲ አንተ ቢራ አምጣልኝ ከፍሪጅ ውስጥ ቆይሽ አባ ትንሽ ነው ቀረ ልጨርስ ተነስ ትንሽ ነው ቀረ ልጨርስ እኮ ተነስ አንተ የረበሽኝ ነው ለዛ ምን አልከ አንተ ልጨርስ ነው የረበሽኝ ነው ማጥናት አልቻልኩ እዚህ ቤት እኮ ማድረግ ያለ ምን አንተ
አረቄ ማንቋራውን ተውና ተነሳ። ወላዲ ሰላም ወጫን ይለች። ለግሪ ያለው እንዳመጡ አሳውቀኝ። አሁንም የባልሽ ያስቸግራል ማለት ነው? ተደጋግመው ፈያሳዘነኝ። አዎ እሱ መችተዋል ብለህ ነው? እሱን ጀዋ አሁን የመጣሁት ያው እንደለመድኩት ላስቸግረህ ነው። ምን አባቴ ላረሽ? አሁን እንኳን ሰራተኛ በመቀነሻ ሰዓት ለማስገባት አቅም የለኝም። ጀንኮ ዳና እጄ ከመውጣ ብዬ ነበር አንተ ጋር የመጣሁት። የምችለው ነገር ቢሆን ችግር የለው ነበር። በዚህ ነገር ላይ ባለቤት ማማከር አለብኝ። ባይሆን ለመንገድ ሆናችሁ ለምሳ ባልታችሁ ይሉ ማንሽ አስተናጋጅ አንዴ ምሳ በጊዜ ሄደን ማደሪያችንን መፈለግ አለብን። ይቅርታ አንተንም በማታውቀው ነገር ድንገት መጥቼ አስጨነቅኩህ አይደል? እዩዬን አላተው ሄሎሺ ደረስከባቸው? ምን አልክ? ድሮም አንተ ለእንደዚህ አይነት ስራ እንደማትሆን ተጠራጥሬ ነበር። ይኸውልህ የት እንደሚገቡ እኔ ስለማውቅ ራሴ አንጠልጥዬ አመጣቸዋለሁ። ለማንኛውም እዛው ዞር ዞር እያልክ እያያቸው ጠብቀኝ። መጣሁ። ነገውን እመጣለሁ። እንዳትርቅ።
ترجمة نانسي قنقر دكتور نانا قالوا لهم وزم دالتك ودهنا دنام دمتون نقولنا عايزوشي. تقرأ لهم دم أنت تفطر لما يزاي لي بانج. وانا ما ترفنا. كاتوا هم سونرسو. عايزو. أنا أعرف أنني
እንዴት ነው? ሌላ ቤተሰብ የላችሁ? እንኳን ቤተሰብ የምናውቀው ሰው የለም። ማለት አልገባም። ከክፍለ ሀገር ነው የመጣ ነው እኮ። ግን ታዲያ እንዴት? እሱ እንኳን ታሪክ ነች። ለወደፊቱ እንድትሰሪ። አሁን ምን አጥፍቼ ነው? እንድትሰሪ ነው ለወደፊቱ። እና ከዛ ከሲኦል ህይወት አንድ ልጅ ምሽ ወደ ማላቀው ሀገር መጣ። በጣም ያሳዝናል። በጣም ነው የማዝነው። ነገ እኔ ቤት እንሄድና ምናልባት ከተመቻችሁ እስከፈልጋችሁበት ጊዜ ድረስ እዛ መቆየት ይችላላችሁ። ኧረ ለምን ብለን እናንተ አስቸግራለን? ይህ የምን ችግር አመጣሽ? በዛውም እኮ የዩን የሕክምና ሁኔታ ለመከታተል ይመቻላል። እኔ ጠዋት እስክመጣ ድረስ ይቀር እሱ ይቀር አንዳንድ ነገር ሊሆን ይችላል። እንዲ አይባሉ ችግር ላይ ቆች ወደ ልጅ ይሁጭ ብቻዋን ነች። ሰሞኑን ደግሞ ጥሩ ስሜት ላይ ያለች ታዲያ ችግር ስጭሽ መጀመሪያ ስለ እናንተ ዘንድሮ አልተስማማችሁ ማለት ነው? የኛ መስማማት አለመስማማት አንተ ምንም አይመለከትም። አሁን መታለች ወይስ አልመጣችም? መታ ነበር ግን ቦታ ስለሌለን አልተቀበልናትም። አትድከም፣ በአሁኑ ግን ብታገኛት አይመስለኝም። እባክህ እባክህ ወንድሜ እንደዚህ ለምን ትላለህ እንዴ? ለእኔም ለእሷም እኮ የሚጠቅመን ከኔ ጋር መስማማቱ ነው። ለምን ደው ልጁን በራም ብትገለው? አንተ ለእሷ የምታስብላት ከሆነ ያለችበትን ንገረኝ እባክህ። ያለችበትን ቦታ አላውቅም፣ ግን ክፍት ቦታ ካለ ተመልሰሽ ጠይቅም ብያታለሁ። ከመጣች ያሳውቃል ነው። እሺ እባክህ፣ አደራ አደራ አደራ። ትንሽ አነተብሻ ደግሞ ሳይግረምሽ ሌላ ማለች እኔ ይሻላል። እኔ ታይቀ ይሄ በኋላ እና እንዳይ
አይገርምህም ግን ፈጣሪ እንደነዚህ አይነት መልካም ሰዎች ባይሰጠን ምን ነው ነበር? በጣም መልካም ሰዎች ናቸው። አውማ እኔም ፈልጎ ያንቺ እንደስታ ነው ግን ለምን ሊረዳን ፈልገ? ይዩዬ ደሞ አንደኛ አንተ ነህ የገጨውት እኔ ነኝ ብሎ ስለሚያስብ የጥፋተኝነት ስሜት ይሰማዋል። ሁለተኛ በተፈጥሮ መልካም ሰው ስለሆነ ነው እንዴ? አንተ ሁሉም ሰው እንዳንተ አባት ክፉ ይመስልሃል እንዴ? በጣም ብዙ መልካም ሰዎች እኮ አሉ። ብቻ ነኝ እንጂ ብዙም ደስ አላለኝ። እንደምን ነው? ጉራምሳው የተሻለ ነው አይደል? እንደና ነው መስከረም። አይ ደና ነኝ ደና ነኝ። እና እንዴት ነው ቤቱን ስለመዳችሁት? አዎ የለመድን ነው። አይ ጥሩ ነው። ምንም አልነለም ደው ማለት ጥሩ ነው። ግን እንደው ካስቸገርና አይቀርም። እዚህ ቁጭ ብዬ ከመውል ትንሽ ስራ ታገኝልኝ። ምንም አይነት ስራ ይሁን አልነቀም። እስቲ እንግዲህ አንድ ወዳጅ አለኝ አሁን እደውልለትና ምናልባት የሚያገኝልሽ ነገር ካለ እናያለን። እውነት? አዎ እውነት። ከምር ነው? አይ እርግጠኛ አትሁኝ እንጂ ግን ከሚነግረኝ መልስ ተነስቼ ነገ ይዤ እሄዳለሁ። እሺ እሺ፣ አመሰግናለሁ። ጎረምሳ አንተም እንግዲህ ትምህርትህን ትቀጥላለህ። እሺ፣ በጣም አመሰግናለሁ። እሺ፣ በጣም በልኩች በልኩች በልኩች። እሺ እሺ፣ እናመሰግናለን። እሺ ብሉ። ደስ የምትለው አባት እና ልጅ ናችሁ። አዎ ከአይን አውጣችሁ ነው የሚባለው። እውነት ነው፣ ከአይን ያውጣችሁ። አንድ ያለችኝ የአይኔ ማረፊያ ብቸኛዋ እሷ ናት። የምኖረውም ለእሷ ነው። መጀመሪያ ስንገናኝ ያው በአደጋ ስለሆነ አልተዋወቅንም። እኔ ስሜ ማርታ ይባላል፣ እሱ ደግሞ እዩ። ያንቺስ ማን ይባላል?
من نوع تفهم أسكيم قاتن دي عرفنا كان شارل نشكر إنها تعبي وتكلف في كذا جمره باري أول تغيره على عادي سوي له متوقت فرالج مكنيات مين متهد أشوف سنين مثلت بس على يد مول إنها تموت راسوان ده مكنيات مين تقدره سلزي كنا نتعلم أتسكو أباك أجيب له أيه بالله أباك أشتري ساعت وامار نبری لقی. آو نبری نبر. سوگم من نگاره. سوت نیست سراب استو بذ زمین تا تلشالم لذت. لمان یوم ولی نگار اول من چرسم سراب میشم متشدش. اش بذ تام نم ما مسکنام نیجا. چیکار کی نم ما مسکنام. آن د کافی آن دوباره دیگه یه متانو و سوم از کار پست درکتی. اش اش بذ تام نم ما مسکنام. Wearing off. باللفظ سميتها وني ما هو نقدر تناكر ما ذكر ثالث. خودت زين دزیار توسط چونا تا سکایی چال. باک باک یه نیوند منی با اونو بهت آمنی تلا بود با اونت نمیلی من مال را گاچو. و مل منو با اونت لجینی سعی
ምንም አላረጋቸው። በልጅ ምለ ምንም እንደማታረጋቸው አምናለሁ። እኔ ምንም አላረጋም። ለማንኛውም አንድ ጓደኛ ካፌ ሰራ አግልቻት ነበር። እሺ አድራሻውን እቀበልና አስተላለሁ። እዛ አድራሻን ስላት ሄዳለሁ። እሺ በእውነት በጣም ነው ማመሰግነው። አመሰግናለሁ። ድጋሜ ግን አንድ ነገር በሰማ ማረጋው ነኝ የማውቀው። አረ የመጨረሻ ነው። ምንም ነገር አሰማ። የመጨረሻ ነው። እንዴት ነው ተሻልክ? ደህና ነኝ። ምን እየሰራክ ነው? ዝም ብሎ ለምን እንደምደብቀው ፈስ በጣም ደስ የሚል ጽሑፍ ይመስላል። ታድላ ለማን ነው? የእሷን ኑሮ ትታ ስለኔ ለምትኖር ለእዋ እናቴ ነው። እኔም እናቴ በህይወት ኖራልኝ ላስደስታት ብችል በጣም ነበር ደስ የሚለኝ። ያው ፈጣሪ ካመጣው ምን ይደረጋል? አሜን ብሎ መቀበል። አዎ ግን አንተ ብትሆን ቶሎ ብለህ ካስደስታት ካለፈ በኋላ እንዳይቆጭ። እንዴት ዋልክ? እንዴት ነበር ውሎ? ውሎ ምንም አይልም። ብታይ ቀኑን ሙሉ እየናፈቅሽኝ ነበር የዋልሽው። ኧረ እኛ ከእኔ አትበልጥ። እኔ እኮ ስራ ቦታውኝ ወጣሁ ነው ትናፍቀኝ። ግድ ስለሆነብኝ ነው ጥዬህ የምወጣው። እማ ግን እኔም ስራ መጀመር ፈልጋለሁ። እኔ እያለሁ ደግሞ አንተ የምን ስራ የምትሰራው? አርፈህ ትምህርትህን ነው የምትማራውን ትንሽ ይሻልህና ወደ ትምህርት ቤት። እሺ እኔ አንቺን ማገዝ ነው ፈልጉ። በዛ ላይ ማንም ውለታ እንዲኖርብሽ አልፈልግም። ይህማ በጣም አሪፍ ሀሳብ ነው፣ ግን አሁን አይደለማ የምታግዘኝ። ብዬ ትምህርትህን በደንብ አድርገህ ጠንክረህ ተምረህ ትልቅ ቦታ ስትደርስልኝ ያኔ ነው እኔን የምታግዘኝ። አሁን አንድና አንድ ትምህርትህን ብቻ አስብ። እሺ አንቺን ለማስደሰት ምን አደርጋለሁ? ደግሞ ወራ ልሰራ ስለ ይመጣሽ የሚገርም ራስ ሰርቼ ነው ማበላሽ። የኔ ውድ ልጅ አደክልኝ እኮ ምግብ ልትሰራ ነበር። አሁን አንቺ ረፍት አድርጊ፣ እኔ እራት ልስራ። ወይ ደግሞ አልነገርኩህም እንጂ እኮ እናቷ ማረግ እራት ተጠርተናል። ለምን እናስቸግራቸዋለን? እማ ለምን እናስቸግራቸዋለን? እኛ አላስቸግርናቸውም እኮ። እነሱ እኮ ከእኛ ጋር መቀራረብ ስለሚፈልጉ መልካም ሰዎች ስለሆኑ ነው። አንተ ግን ምን ሆነህ ነው? ካመንሽበት እሺ፣ ልብስ ቀይሪ። በቃ እኔ ሜል ጨርስ ነው እመጣለሁ። ወይ አንተ ልጅ። እሺ ስትመጣ ለማንኛውም ጃኬት ለብሰህ ውጣ። ግን ባናስቸግራችሁ ደስ ይለኛል። እኔ ቤታ ሙሉ ለእኔ ላንቺ አንሳለሁ። አንቺ ሰርች መብላ ይችላለሁ። እሺ ለዛሬ ተጠርተናል። ጥሩ እዩ፣ የት ሄደ? እዩ አሁን ይመጣል። ቤት ትንሽ ስራ ይዞ ነበር፣ ለዛ ነው ብሏት። ታዲያ እስኪመጣ ብሎ ደህና መሻችሁ። ደህና መጣ። ምን ነው ዘገየ? እንዲሁ መጽሐፍ እየፈለገ ነበር። ኦ ይልቅ መጽሐፍ የምትፈልገው መጽሐፍ እህት ትሰጣለች። ደግሞ ጊዜ ከማለፉ በፊት ነገ መመዝገብ አለብህ። እሺ ትምህርት ቤት አብራችሁ ሂዱ። እሺ
ብሉ ብሉ ብሉ። ቀደው ድጋማት እንችላለን እባክሽ ምን ይተረጋል? አልቻልኩማ አባቢ አልቻልኩም። አሁን እኮ ደግሞ ቤተሰብ አግኝተናል። አሁን ብቻሽን አይደለሽ ሜሌ ልጅ። እነሱንም ቢሆን ፈርቻለሁ። አንድ ቀን ተተው ሜዳቸው አይቀርም። እባክሽ መልካም ነገር አስቢ እኔ ልጅ፣ መልካም ነገር አስቢ። ደግሞ እኮ ይህን ሶፋ ተጣብቀሽ እኮ አልነሳም አልሽ እኮ። ምን አለ መኝታ ቤትሽ ገብተሽ ብትተኝ። እኔ አለሁልሽ። እሺ እሺ፣ እዚህ ልቆይልሽ። ኧረ ችግር የለውም፣ ግባ እና ተኛ። ግባ አባቢ ተኝ። በቃ ነገ ትምህርት አለሽ አይደል? በቃ ተኝ። አይዞሽ። ዛሬ ፈጠነች። ዛሬ አንድ የሚቀላቀለን ሰው አለ። ማን ነው? የሩቅ ዘመድ መሆን አለበት። እዩ ይባላል፣ ወንድሜ ነው። እኛ የማናውቀው ወንድም። ጥሩ ነው፣ በርቺ። አና ማለት እህታችን ነች። ይገርምሃል፣ ያው አንተ ደግሞ ለእሷ ወንድም ኮንክ፣ ያው ለእኛም ወንድማችን ነው ማለት ነው። ይቺ ለማውራት የመዙሪያ ድምጥ ነው። ሰላም ይባላል። ሀያት ይባላለሁ። ሀዩቲ ማለት ትችላለህ። ለማንኛውም እዚህ ቆመን ሳይረፍድ ብን ሚድ እንግዲህ ያው የተሻለ ነገር እስኪገኝ ድረስ መስራት ነው። አረ በጣም አሪፍ ነው። ይሄንንም እኮ አንተ ባታገኝልኝ ምን ይውጠኝ ነበር። በጣም ነው የማመሰግነው። አሁን ስራ አለብኝ እንግዲህ ማታ መጥቼ ወስድሻለሁ። ልሄደው። እሺ እሺ። በጣም ነው የማመሰግነው፣ ግን በእውነት እንዴት እንደማመሰግንህ አላውቅም። በጣም አመሰግናለሁ። ውለት አለብሽ እንግዲህ። እሺ፣ መልካም የስራ ቀን ይሁንልህ። አመሰግናለሁ።
ከእሷ ፊት ለፊት አግኝቼው ምንም ነገር አለማድረግ በጣም እያነበረ መቼም መጥፎ ነገር አላደረክም አይደል? ይቅርታ መኪናው አላስነሳት። አንተ ችግርና መኪና ከማስነሳት ውጭ ምን ታውቃለህ? ይቅርታ ልትዋወቃለህ እንዴ? ይኸውልህ ሰውዬ፣ የሰው ህጋዊ ሚስት ማማገጥ ወንጀል እንደሆነ አታውቅም? ማለት አልገባኝም። ምንድን ነው የምታወራው? ለመጨረሻ ጊዜ ነው የምነግርህ፣ ከሚስቴና ከልጄ ራቅ። መስፍን ማለት አንተ ነህ? ታውቀናል፣ ተግባብተናል ማለት ነው። ይቅርታ፣ ይህን ማድረግ አልችልም። ጥሩ ብታደርግ ለአንተ ጥሩ ነው። አሁንም ለመጨረሻ ጊዜ ነው ማስጠንቀቅ። አይ ካልክ ደግሞ ያው እንግዲህ በነፍስ ላይ ፍረድ። እቅዳችንን ሊያበላሽ የሚችል ነገር ምን አደርጋለሁ ታስባለህ? አንተ ጋር ስናድስ ነገር አለ። መልካም ዜና አለ። ምንድን ነው? ነገሮችን ለመጨረስ የሚያግዘን አንድ ሰው አግኝቻለሁ። ማን ነው? እሱም በኋላ ይዤው ስመጣ ብታይ ይሻላል። ጥሩ ጥሩ። እሺ ከዚህ በኋላ ማለት ነው አሳይመንት ሲሰጥ ለራስህ ብቻ አይደለም እሺ፣ ለእኛም ትሰራለህ። ጂኒ ታዛ ደብዳቤ እንጂ ደረድራል ና ወንዳ ብቻ አንሰ ለና ተመዘገበኩ። ደስ ይላል። አሁን ፊልሞቻን ይቀር ብለዋል። ደስ ይላል። አንተ ደግሞ ማን? እዩ ይባላል። ምን ችግር አለ? ከዚህ በኋላ ከሷ ጋር ስትሆን እንዳላይሽ። ምክንያት? እኔ ሙሉቀን ይባላል። እሺ፣ የዚህ ትምህርት ቤት ማለቃ ማዛዥ ምን ነው? ሁሉም በኔ ይግል ማለት። አንተም ብትሆንሽ
ለምን ብቻውን ተከትለን ይዘለም ታይዘ ቅዳችንን ገደል ከተው ነው ታሪያ ምድር ምን ተበቀው ሄዱኮ ተረጋጋ ያሰብኩት ነገር አለ ከያንዳንዱ ጻፈቶች ሁለት ለኩላት ማማከም ይችላል አስፈላጊ ከሆነ አለቃ የሱንም ይጨምራል አይደል አዎ የሱንም ኩላት ይጨምራል ቆንጆ ኩላት አለ ሂሳቡን አብረን እናጋገራለን በላችሁ አረባካችሁ ለቤተሰብ ብቻኛ ልጅ ነኝ አባካችሁ አትግደሉ ደምባሽ እሺ እንዳደነ ከፈለክ አንድ አድርግ ምንድነው ነገር አለ እሱ ታረጋለህ እሺ ይፈልጋችሁትን አድርጋለሁ ብቻ አደረ አኩላልቴን እንዳትወስዱብኝ ያው ነገ ወደ ትርቴ ስትመጣ ጓደኛ ለብቻ ይዞት መጣ እዚህ ጓደኛ ስንት ጓደኛ አለ አለቃ እየቀለደ ነው መሰለኝ ለምን የራሱ አኩላልቴ አናጠለት አዎ ተነስ ተነስ አረ ችግር የለውም በቃ ባላችሁ ሰዓት ይዤው እመጣለሁ ጎበዝ ነገ እዩ ሪዞት ተመጣለ እሺ ወየውል አንድ ነገር ታረክ ብታስብ ግን ወየውል አረ ምንም አላረክም በመናቂ ምንም አላረክም ችግር የለውም ባራክ ይዛት ይሹታ ጎበስ ራሳታስ መስይ ውጭ ወጥተን አዋርኝሽ ነይ ልቀቀኝ ለምን አትሆኝ ማን ሰውዬ ምን ያረክ ማን ግን ለቀቀት እንጂ ምን አገባ በሰው ትዳር ውስጥ ገብታት ነው ውጭ ገባልበት አገር ውጭ ወጣና አግራ በቃ ሄሎ ነጻነት እንዴት ነህ? ምን ነው ምን ተፈጠረ? ልጅቷ በጠበጠች እንዴ? ኧረ እባክህ ይሄ ነገር በጣም አስፈሪ የሆነ ነው። ለመሆኑ ያለችበት እንዴት ላይ ወቅ ቻለ? ለማንኛውም አሁን መጥቼ ወስዳታለሁ። ይኸው መጣሁ መጣሁ። አይዞሽ ምንም ነገር አይፈጠርም። ደግሞም እኮ ግባለበት ሀገር አንድም ነገር ማድረግ አይችልም። ሰውዬው በጣም ጨካኝ ነው። ምንም ነገር ከማድረግ ወደ ኋላ አይልም። ታይ እንደሱ አትበይ። ደግሞ አንቺ ማትጨነቂ ተረጋጊ። ምንም ነገር አይፈጠርም። እስኪ ሆነሽ ለማንኛውም ነገሮች እስኪረጋጉ ድረስ አንቺ ከቤት አትውጪ። ሌላውን እንደሚሆን እናደርጋለን። እሺ አንድ ስልክ ደውዬ መጣሁ። እስከ መቼ ነው እንደዚህ የሚሆነው? ተናስተልኝ ኮማንደር እንደምን አልክ? ምን ባክ ወንበዴዎች ባሉበት ሀገር ምን ሰላም ይኖራል ብለህ?
ይሁን ለኮማንደር ሰሙን አንዲት የቸገራት ሴት ቤት ያሳርፍ የነበረ እናም የቀድሞ ባሏ ነው መሰለኝ ቤት ድረስ እየመጣ ካልገደልኳቸው ያለ ያስቸገረኝ እኔ ማደዋው ሊያውን ስለሱ ጉዳይ እንድናወራ ፈልጌ ነበር ጥሩ አመሰግናለሁ ኮማንደር በቃ ነገ ጧት እንመጣለን እሺ ለማንኛውም ኮማንደሩን ያወራውት ምን አለ? ነገ ጧት መጣችሁ ቃል መስጠት እንዳለብሽ ነግሮኛል። ስለዚህ ምን ይላል? እሺ ይላል። በቃ ተረጋጊ ምንም አይፈጠርም። እንደዚህ አይነት ክፉ ሰው አይቻላቅ። በቃ ለምን አይተውንም? ለምን አይተውንም? ምን ይቋም ደሞ ሸኛ ሲሆን አሁን ለእናንተም እኮ ችግር ሊፈጥር ይችላል። ምን ነካሽ? ህግ ባለበት ሀገርማ ምንም ማድረግ አይችልም። አላወከው ማንታቱ አማራ እሱ ለህግ የሚገዛ ሰው አይደለም። ህግ አይፈራም። እኔ አሁንም ፈራው ልጄን አግኝቶ እንዳይጎዳብኝ ነው። ለማንኛውም ባስቸኳይ ለፖሊስ ማመልከት ሳይኖርብን አይቀርም። እሱ ነው የሚሻለው። እንደሱ አድርግልኝ። ምንድን ያደረከው? ልፋታችንን ሙሉ እንደገረዝ ታጥቷል። በቃ እንዴ ሰለቸኝ ያስጠላኝ። መሽሎክሎክ በጣም ነው ያስጠላኝ። ምን አልባት የድሮ ፍቅሯ ትንሽ ይኖራል ብዬ ታልጠይቃት ይልቁ። አሁንም ያ ከሴ አብሯታል። አሁን መጸለይ ነው የሚሻለው። ደው ፖሊስ ጋር ሳልደርስ ካሁን በኋላ ማንም ሰው አያስቆመኝም። እኔ ምልህ ይዩልኝ አንድ ነገር ልጠይቅ። እሺ። ማለት ድንገታው ነባት ቢመጣ ምን ትላለ? ምን ማለት እንዴ ሊመጣ ይችላል? ደሞ ምን ፈልጎ ይመጣል? እንዴ እነተ ነው እንዴት ይመጣል? ለምንስ ይመጣል?
ሆኜ ነው የምቃዥው? ኧረ በቃ ተው፣ እርሳው እርሳው። በቃ ይነጃውን እናህና እየጠበቁ ነው፣ ቶሎ ውጣላቸው። ዛሬ ግን ቀርቼ አብሬሽ ብሆን ደስ ይለኛል። እማይሆነውን እዩዬ፣ ሁሌም ግን ራስን እንጠብቅ። ውድድ ነው ማድረግሽ። አንተ አርፋች፣ አንተ ግን እዚህ ከኛ ጋር የምታየት ጥሩ አይደለም። አውቃለሁ፣ ግን ምን ሊያመጡ? አንተ ሙሉ ቀንን አላወቅከውም ማለት ነው። እኔ ለምን አሳይመንት አልሰራልኝም ብሎ አይደል ዝም ብሎ ኩሻፕ የሚያሰራኝ? አንተ አሪዮስ እኮ ነው። አሪዮስ ታውቃለህ? አስቦልህ እኮ ነው ውፍረት እንድቀንስ መስሎ ነው። አሁን ሰዓቱ ሲደርስ እዩን ይዘን ለእሷ መልዕክት አስቀምጠን መናገራቸው መስሏታል። ይቅርታ ስጠይቃት ይቅርታዬን አልቀበልም ማለች አይደል? አሁን ልጇን ይዤ ሲሄድ ሳትወድ በግድ ትመለሳለች። መስፍኔ ግን ለውጥ አለ ታውቋል። ምን አይነት ለውጥ? ስለ ይቅርታ ማሰብ ጀመርክ። እኔ የማውቀው መስፍኔ አጠፋም አላጠፋም ይቅርታ መጠየቅ ሞቱ ነው። አየህ፣ አንዳንዴ ማጣት ያስተምራል። አንተም በግድ ትማራለህ። ቦታው በጣም ያምራል። ሁሌ እዚህ ነው የምትቀመጥ? ሁሌ እዚህ ነው የምቀመጠው። እዚህ ስመጣ ሁሉም የሚያልድ የሚጠባ ሰዎች ይመስላሉ። ከአንቺ የባሰ ሊኖር ስለሚችል አመስግኝ። ያልተነካ አገልግል ያውቃል አሉ። አንተ ደግሞ ስለጠባሳም ታውቃለህ። በልጅነት ነው የልብ ሰርጀሪ የተሰራልኝ። የልብ ህመምተኛ ነው። በልጅነት ጀመረ? አዎ፣ ገና ልጅ እያለ። ይቅርታ፣ በጣም አዝናለሁ። ምንም ነገር እሱ ካመጣው መቀበል ባለፈ ነገር እና በተሰጠት ማመስገን ነው። አንቺ ይኸውልሽ፣ ለመጨረሻ ጊዜ ነው ማስጠነቀቅሽ። እሺ፣ ለምን አትተውኝም? አንተ ሰውዬ፣ እያስጠነቀቅኩሽ ነው ያለሁት። ካሁን በኋላ የሚራራ ልብ የለኝም። እሺ፣ አንተ ራርተህ ታውቃለህ እንዴ? ሲጀመር ዛሬ ነው የታወቀ? እስከ ዛሬ ከነ ልጄ ስታሰቃየኝ የነበርከው አንተ አይደለ እንዴ? አንቺ ማናባሽ ላይ ነው አፍሽን የምትከፍችው? ጫፌን ንካኝ። ይኸውልሽ፣ ካሁን በኋላ ለሚፈጠሩ ነገር ራስሽን አዘጋጅ። እሺ? እኔ መስፍን ማድረግ እንፈልገውን ነገር ከማድረግ ወደኋላ እንደማለው አውቂ። ኩነኔ ዛሬውን ወቴ ይጂድ ሌላ ቀን ይሻል መዳን ሳለ በዛ ላይ ጠዋት ሲወጣ እናቴ ጥሩ ስሜት ላይ አይደለች። የግድ እሷን ማየት አለ። ምንም የሚያስቆየን ነገር እኮ አይደለም። ኤደን ደረስን መጣን። በቃ ልጁም ተወው። መድኃኒት አለብኝ ያለህ እንዴ? ባይሆን የምትሰጠኝ። የአንቺ ኩላሊት ማን ይፈልጋል? ቴ አንተ ጉዛ የምነካ ባይሆን ነገ እንሄዳለን። መድኃኒቴን ይዤ እመጣና በዚሁ እንሄዳለን።
እማ የተፈጠረ ነገር አለ እንዴ? ኧረ ማሽም የለም የኔ ልጅ። ምንም የለም። ዛሬ ኮፊትሽ ራሱ ልክ አይደለም። ካሎናክም ቤት እንሂድ። ኧረ ምንም አያስፈልግም። ጧት ነግሬ ሄደ ራሴን አሞኛልና ለዛ ነው ፊቴ ጥሩ ያልሆነው። እሺ ምን እንዳደርግልሽ ነው የምትፈልጊው? ምን ላድርግልሽ የኔ እናት? ስማ የታወቀ ነው። ትምህርትህን በደንብ አጥንተህ ተምረህልኝ ትልቅ ደረጃ ላይ ደርሰህ አሳይ። ስማ ማጭ ይቀርልሻል። ተማመንብሃለሁ እኮ። አሁን በቃ አጥና። እኔም ትንሽ አርፍ ልበል እስኪ። ትላንት አብረሃት ዋልኩ ንቀት ነው እንዴ? ማለት አንተ ከኔ ጋር ፉክክር ይዘን አንተ ልምጣ? ሰላም ሰላም፣ እንዴት ናችሁ? ሰላም። ላስት ኢየር አሪፍ ቲም የእግር ኳስ ቲም ነበር እና ዘንድሮም አሪፍ አሪፍ ቲሞች መሰለኝ ያለን እስኪ እና ልጆች እስኪ መሳተፍ የምትፈልጉ ልጆች ካላችሁ ስማችሁ ላይ እንመዝግባችሁ። እሺ ስም አለ ወይ? እዩ። እሺ ሙልቀ። እሺ ሌላ ሰው? አይሌ። እሺ እናመሰግናለን። ሰላም እንዴት ናችሁ? ስሜ አስራት ይባላል። አሪፍ ጊዜ እንደምንሆን አስባለሁኝ። ወደ ሙከራው እንሂድ። ሙሉቀን እንዴ ቀያረከው ልጅ? እስኪ አንዴ ዛሬ አሪፍ አሪፍ ትጫወታችኋል። እርግጠኛ ነኝ የራሳችሁ ቡድን ስለምትመሰረቱ ጥሩ ትጫወታላችሁ ያስባለሁ። እና ኃይሌ የትኛው ቡድን ነው የምትቀበው? ኮች፣ እኔ የራሴን ቡድን በመሰረት ነው የሚሻለው። እንደዚህ ይሻላል። አዎ እንደዚህ ይሻላል። በጣም ጥሩ። መልካም እድል። እሺ እሺ። ኮች ኮች፣ አንዴ ማዋራ ነገር አለ። ስለመጣ ደስ ብሎኛል፣ ተፎካካሪ ስለሆንክም ጭምር። ይኸው እኔ የሚፈታተነኝ ሰው አይመቸኝም። እሺ እኔን ደስ ካላለኝ ደግሞ ሌላ ሰው ደስ እንዲለው አልፈልግም።
ገባሽ? ካልደረስክብኝ አልደርስብክም። ተግባባን ይመስለኛል። አንተ እዛ ትንሽ አታፍርም? እንዲህ ሰው ሚስት እዛ ደብቀ የለችም መግባት አይቻልም ስትል አታፍርም? እሷ አሁን እዚህ የለችም፣ ስራ ልካለች። አንተ ሚስቱ ጀሌ ነህ ማለት ነው? ሰውዬ ጤና የለህም እንዴ? ሰው ሰርቶ መኖር አይችልም? ይኸውልህ እኔ ለማንኛውም ተጸጽቼ ነው የመጣሁት። ሌላ ነገር አስቤ አይደለም። መጥፎ ነገር እንዳስብ እንዳታደርገኝ ንገራት እሺ? ዛሬ ለክሙኝ ለገኝ ይላል። አንተ ደግሞ በቃ ሰበብ አትጣጥ ዘላለም። ምን አለ ደረስ መልስ ምን ነው? አንተን ከሚከፋ እንዴት ቆንጆ ሰርፕራይዝ ነው ማረግ። እሺ እንት ጭራሽ ቀለም እየተደመም የእናንተ ቀስ ብላችሁ አትመጡ እንዴ? አይ ይሄን ነው ሰርፕራይዝ ላይ ያረግኝ። አንተ ስለማታውቀው ነው። ገደል መጣቀ ቤት ማሉ እንዴት ይዞሻል? ትንሽ ይከብዳል። ግን አሁን ላይ የሚጨንቀኝ ልጄን አግኝቶ አንድ ነገር ቢያደርገው ብዬ ነው። አይ አትስጊ፣ ፖሊሶች በቅርቡ ይዙታል። እንዳፍ ያደርገው። እኔ ግን በጣም ፈርቻለሁ። አይዞሽ፣ እኔ ሁሌም አጠገባችሁ ነኝ። ምናልባት የድብርትሽ ቢለቅሽ ነገ አንድ ቦታ ይዤሽ ልሂድ። ችግር የለውም፣ ሌላ ጊዜ ይደርሳል። እባክሽ ደስ እንዲለኝ እሺ በይኝ። እኔ ከዚህ በኋላ ምንም የምታገስበት አቅም የለኝም። ወደ እርምጃ እገባለሁ። አንድ ነገር ከማድረግህ በፊት ሶስት ጊዜ አስብ። ምንም ማስበው ነገር የለም። እስካሁንም ያንተን ተረት ተረት እየሰማሁ ነው ጊዜን ያባከንኩት። ካሁን በኋላ የማንም እርዳታ አልፈልግም። ግድ የለም፣ ተረጋግተህ ነገርኩህ እኮ። ምንም ማስበው ነገር የለም። አንተም ነገ መሄድ ትችላለህ ወደ ሀገር። ለራሴው ራሴ አለው። ማንኛውም የወንድምነት የለም።
ዛሬ ቃልህ ላክብር ብዬ ነው እንጂ መጣውት እኔ እንጃ ውስጤ በጣም እየተረበሸ ነው። እኔ መሰለ ፍቅርና የደስታ ቀናችን ማታበላሽ ወይ እንደዛ ስበይ እንኳን አይደለም። እስቲ እንደ ፈጣሪ ፍቃድ ሰሞኑን አንድ አሰብኩት ነገር አለ። ድርጅትን በኃላፊነት ለመረከብ ራስሽን አዘጋጅ። ማንን ነው? እኔን ባልሆነ እንዴት ይሆናል? እንግዲህ ከዘመድ ሌላ ለማን ይሰጣል? ድርጅትን የሚያህል ነገር አሳልፈን ለባዳን ሰጠን። ግን አቶ አማረ የእውነት ነው የምልህ፣ አንተም ባይጥልልን ምን ይውጠን ነበር ብዬ ሳስብ በጣም ጭንቅ ይለኛል። ፈጣሪ ሁሉን ነገር የሚያደርገው በምክንያት ነው። ምን ነው ምን ሆንሽ? እኔ እንጃ ውስጤ በጣም ይጨነቃል። ይቅርታ ካላስቸገርኩ ወደ ቤት እንመለስ? አዎ ይችላል። ግን እሻም ሰጥ ይሄ ነገር ተደጋገመበት። ለህይወቱ የሚያሰጋው ነገር ይኖር ይሆን? አይ ለህይወቱ እንኳን የሚያሰጋው ነገር አይኖርም። የእናንተ ክትትልና ደግሞ የተሰጠው ወዳጅነት ምክር በአግባቡ ከሰጣችሁት የተለየ ችግር ይኖራል ብዬ አላስብም። ከነው የሚጠበቀው ያ ብቻ ነው። እሺ ቻለ እናደርጋለን። በጣም ስለናመሰግ በልጅነቴ ወንድም ኖሬ ብ የመኝ ነበረ። ልክ ነበርኩኝ። የሚያስብልኝና የማስብልኝ ሰው ያስፈልገኝ ነበር። አሁን የገባኝ አግኝቼ ስረዳው አባትሽ በደግነቱ የወለደኝ ወንድምሽ ነው። እኔ ማየት ስላገኘ ደስ ምንድነው? ስማ፣ በተደጋጋሚ ከቤተሰብ እንድትርቅ ነግሬሃለሁ፣ አልስማ ብለኸኛል። አታፍርም? ትንሽ ቤተሰብ ስትል እኛ አንተ ቤተሰብ አይደለን። ለምን አትሆንም አንተ ሰውዬ? ስማ፣ ይኸውልህ ትዳር እኮ ባርነት አይደለም። ልክ እንደገዛው ሸቀጥ እንደፈለክ የምታደርገው አንተ። ስለ ትዳር የማውራት አፍ የለም። ስሚ፣ በሰላም ወደ ቤታችን ብሬ ነው ይሻል። እባክህ መስፍን፣ እባክህ ለምን አታሰቃይ? እንኑርበት፣ ተወን እስኪ። እኔ ባደረግኩን ነገር ሁሉ በጣም ተጸጽቼ ይቅርታ ልጠይቅሽ በተደጋጋሚ ቢመጣ ይሄ ሰውዬሽ ግን በምንም ታምር ሊያገናኘን አልቻለም። አሁን ግን የመጨረሻችን በህጋና ከመንገዳችን ዞ አንተ ነው የምትናገረኝ? ያሽ ልጄ ልጄ ልጄ